كارابيلا انجلي كارابيلا سلام يوتيوب اندين ناچو جيكوب ناي زاريم فتا زنا بمياراغو فيديوش تملشالو مالنو سو زاريو فيديو چاچن تزگاشتو القوال حليم دملاچو اند فيديو كاساقاچو بتامانين لايك ماراگ اندارسو قطتا ودا فيديو يلا الداري لا فيلم نو بالي لجي يالا كشاور بوحالا يلال دي مندن نو سلام ما نو زانو مسلين يندزي مياشون سابنا مي مسلو اسكين دازي بلو يالا فالش كالا كومينت لاي بتاب ماني نتراسو نيقلت يقول لك أنهم تناشوش بلايك لا لسكين أو تناشوش. وتتعب تبالك عندي تجرب فلك ايش تتعب له تتعب له انت انا سانتا ساتوي مدن متورط وتتعب تبالك عندي مدن لا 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 انت فريزه اللي تمطال ايش ابا ايني قراچو يا زندرو تاناشوش بطام افلتوال تاناشوش اندزي متارغو قالاچو اسكي كومنت لاي راساچو ناتن انت ودال لمن متال مرت ايمال سمت لمد نومت الو ما جمالا من دنو يالكو انا يالكو انت دمو زنبرك انا يزنقلك اعطي سما ديام يقول لك راود نبر يالفو يروفنا كونسرت بات ام دا تكاوت اسي ورا لنبر يتاك ورا راتو كليبوشن راسو يا يو نبرنا يقول لك سي نورال بيني اكسبكت على راكم نبر دايم ودي ناتي من دنو هرزو
ለመጀመሪያ ጊዜ ሙሽራው ማብራ ስትንበረከክ ማለት ነው። አየ ዘንድሮ ላይ ባፍጥነት ይላል። ዲ ዴም በስማ እዚህ ዘንድሮ ላይ ባከፍቷል ነው። ዲ አሁንማ በቃ መኪናውን ደሞ ሞሰር ሲያቀታቸው ዳሽቦርዱ ምናምን ሶፋው መኖሩ በጣም እንደው ማዝኗል። ምን ያረገ ነው? የምሬማ በቃ ያለም መጨረሻ ደርሷል። ፍየል ስጋ ፍየል ስጋ ትበላለች። ዲ እኔማ በቃ በዚህ ቪዲዮ የተነሳ ከባዮሎጂ አስተማሪ ጋር ልጣላ ኤሌመንተሪ ላይ ምን ብሎ ነው ያስተማረን? ቆይ ወንድ ማለኝና ታናሽ ወንድሜ እኔ ሊበሳላ ይመስል ጃኒ ወንድ ማላት አይተኑ አናቅ እስከዛሬ የኔ ውድ ወንድም እያፋፈ ያፍርክ ባልሆነ ና ና ና ወዚቃይ እንቀይ አኩልኩል እኔ ቆመት በልታኛል አይ ኖ የመላጣ ልጅ ኢየሱስ መላጣ ልጅ እና አስቀይማለሁ እኔ ነው ግን ዱቅ ነው እሷኑ ነው የሚመስለው አትተውት አስቀይማለሁ እኔ ነው ጋይስ ወንድሜ ነው ታናሽ ወንድሜ ነው አረ በጣም ደስ ጎምስ ደስ ጎምስ ወሳ ወስ ጉድ ወላጅ ወስ ጉድ ወላጅ አጂ ይደቃ ያፍረኛል እኔ ለምን ነው አላውቅም የመላጣ ልጅ እንዳታፍሪ እኔ አይደለም ያፈርከው እነሱ ነው ሰሞኑን እንግዲህ የጃኒ ልደት በጣም ተቀብጦ ነበር ቲክቶክን ያናጋ ልደት ነበር አሉ። ቪዲዮዎች በጣም ብዙ ብዙ ነበሩ የተቆራረጡ እስኪ ነው ከዛው ውስጥ የተወሰኑት። ይሄ ደግሞ አይ ቲንክ አፍተር ፓሪው ነው። ኦኬ የቲክቶከር ልደት ከአርቲስቶቻችን እየበለጠ ነው። የዘንድሮ ተማሪ ይላል አታ አታ ና ና ና እመለሳለሁ አንድ ጆክ ብቻ ነው መጣን መለሳለሁ በስድስተኛው አልቀረ ረላሽ እና ሳልጠጣሉ አንድ አላቤት ጋውኑ ነው አንድ ጆክ ብቻ ነው መጣው ደስ ይላል። ቺኪ ዘ በሸምሱ ሱቅ ስታልፍ ይላል እስኪ ነው በፊትም ቡትገላ ከምትታለን እስቲ መጀመሪያ ኢዳይ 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 ግፈሪ አረ ይለያል ሸምሱ ነቆራም ይችላል። አዲስ ሰው ሲያዩ አጉል ቢቀያየሩ ጓደኞች ግን አያናዷችሁ? ወይኔ ይቅርታ ጋይስ ቆየውባችሁ አረለ እንዴ ቀላል ቆየሽ አንቺ ስትጠብቅ እዚህ ደረቀንኩ አንቺ ስትጠብቅ ደረቀንኩ ደደ አሁን አይደል እንዴ መጣ ነው ምን አርኪ ነው የምትላት ጋይስ ምን ላዝ ነው በልታችኋል እዚህ እኔ ቆንጆ እኔ በልቻለሁ እኔ ተግበ አንተ ዮንግ ድንጋራት ቀደም ይበላ ነው ሳንዱች ነው በልቻለሁ ምናምን የምትለው ከራበ ብላ ምን አርግ ነው የምትለኝ እኔ ከዙ ጅን ነው መናታችሁ ዝም በይ እኔ ቆንጆ አላለና ነው ጋይስ ሽንት ቤት ላይ ነው መጣ ገላለሁ እንዴ ምን አረኩ እንዴ ገላለሁ ይሄ ነው ግደለው በቃ እኛ ማሽራ በላ ተራፋዘር ረበላ እኛ ማሽራ ነሽ ነሽ ፋዘር ከማዘር ጋር ሲገናኙ የነበረው ሞመንት በትውስታ ላይ እንበለው ይሄን ቪዲዮ
አጅሌ ደና ነሽ ወይ ለካ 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 እኛ አዳይ በመርባ ወተት እንዳ ተስለመት የሽሮ ፍትፍት በእግዚአብሔር በእግዚአብሔር ደስ ይላል። ሶ የዛሬው ቪዲዮቻችን ይሄን ይመስሉ ነበር። አይ ሆፕ ፈታ ዘና እንዳረጋችሁ ተስፋ አረጋለሁ። በቀጣይ ረዘም ባለ ፈታ ባለ ቪዲዮ እስክንገናኝ ድረስ ከዚህ ውስጥ እንዳልኳችሁ ያሳቃችሁ ቪዲዮ ካለ በታማኝነት ላይክ አድርጉ። ካላሳቃችሁም ያው ላይክ አድርጉ፣ ሰፖርት አድርጉ። በሚቀጥለው የሚያስቅ ቪዲዮ ይዘን እንመጣለን። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩኝ። ቻው ቻው።